ሰላም ውድ የወይኒ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ክብር ለመድኃኒዓለም ይሁን። ዛሬ ቆንጆዬ የፀጉር የጠቀመኝን ነገር ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሄዳለን ማለት ነው። ኦኬ፣ ዛሬ ደግሞ ለራሴ የጠቀመኝን ነው ማለት ነው ይዤላችሁ የመጣሁት። በጣም ለፀጉሬ ተስማምቶኛል። ብዙ ጊዜ ሞክረዋለሁ ማለት ነው። እዚህ ጋር ሂና አለኝ ማለት ነው። ሂናችን ይሄ ነው እንደምታዩት ታያላ። ኦኬ፣ ሂና አለ እዚህ ጋር ትንሽ እጨምርበታለሁ። እዚህ ጋር ደግሞ 3 ሊፕቶን ወይ ደግሞ ሻይ ቅጠል እንጠቀማለን። ሻይ ቅጠል በደንብ አብዙበት፣ ምክንያቱም ይይዝልናል ማለት ነው። ሻይ ቅጠል ጥሩ ነው ለሂና በደንብ እንዲይዝልን ፀጉራችንን ያገለግለዋል ማለት ነው። እዚህ ጋር ደግሞ ቀይ ቅባት አለኝ። ይህን ቅባት ነው እኔ ብዙ ጊዜ የምጠቀመው። ያው ሽታ ቢኖረውም ለፀጉር ግን በጣም አሪፍ ነው። ከዛ እዚህ ጋር ደግሞ በቀደም የሰራሁት ትንሽ ቅቤ ነበረችኝ፣ እሷንም አጠቃላይ ነው የማደርገው ማለት ነው። በዚሁ እዚህ ላይ ማለት ነው ቅቤውንም እና እነዚህ አሁን ቅቤው ያሳያችሁና ዘይቱ የፀጉሩ በጣም አሪፍ ነው ማለት ነው። በጣም ጥሩ ነው ለፎረፎር ፀጉር ያፋፋል። ሶ አሁን ትንሽ እዚህ ላይ አርግበታለሁ እስከሚበቃኝ ድረስ። እዚህ በቃኛል ማለት ነው። ከዛ ጓንት ለብሳለሁ፣ ምክንያቱም እንትን ይላል ይይዛል ማለት ነው፣ እጅ በደንብ ማለት ነው። ብዙ ጊዜ ስለሞከርኩት አውቀዋለሁ። ሶ አሁን እንደምታረጉት እዚህ ጋር ያሳያችሁን ሻይ ቅጠላችሁን በዚህ መልክ ታረጋላችሁ። ከዛ እዚህ ጋር ደግሞ ያሳያችሁን ዘይት በሚበላችሁ መልኩ፣ ከዛ ቅቤያችሁን ደግሞ እዚህ ላይ ታረጋላችሁ። በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። ለፀጉራችሁ በጣም ተስማሚ ነው። ሁሉንም ነው የማደርገው። ከዛ ካቦካሁት በኋላ እንገናኛለን ማለት ነው። ኦኬ፣ እንደምታዩት አሁን እንግዲህ በደንብ ማሸት ይኖርባችኋል አንድ ላይ። እዚህ ጋር ያሳያችሁን ውሃ ያው እንትን ሻዩን ጨርሻለሁ፣ ትንሽ ይቀረኛል። እሱ አርግበትና ድጋሚ ቀስ እያልኩ እንደዚህ አሸዋለሁ። ይሄና የመምጠጥ ባህሪ ስላለው አሪፍ ነው ውሃው እንትን ሻይ ቅጠሉ ማለት ነው። ኦኬ፣ ለፀጉራችሁ በጣም አሪፍ ነው የምር። ቅቤ ካላችሁም ቅቤ መደባለቅ፣ በሻይ ቅጠሉ ደግሞ ብቻ ከሚሆን ቅቤና ይሄ ምንድነው ኮኮናት ቅባቱ በጣም አሪፍ ነው ለፀጉር። እኔ ብዙ ጊዜ ሞክረዋለሁ እና እስኪ ላሳያቸው ብዬ ነው ዛሬ ስቀባ ልቀባ ስል ከጠቀማችሁ ብቻ። አሁን በሻይ ቅጠሉ ከምታወቁት እንደዚህ ኮኮናት ዘይት ወይም ደግሞ ቅቤ እንዲሰርታችሁ ብትአደበልቁት በጣም አሪፍ ነው። ከዛ ለውጡ ነው የተቀባው ሰው ብቻ ነው ማየት የሚችለው እንጂ ያልተቀባ ሰው መናገር አይችልም ማለት ነው። ስለዚህ ሞክሩት። ፎረፎር ለፀጉር መፋፋት ዘይቱ የሚጠቅመው ያው ሂና የመድረቅ ባህሪ ስላለው ብዙ ጊዜ ዘይት እና እንደዚህ ኮኮናት ካለው ዘይት ቅቤ ካለው ብዙም አይሰባበርም ፀጉራቸው ማለት ነው። ሂና በራሱ እንትን የሌለ ፀጉራችንን ትንሽ ቢያሳምረውም ግን የማድረቅ ባህሪ አለው። ስለዚህ ቅቤና እንትኑ ያገለግለናል ማለት ነው። እንደምታዩት በደንብ ብቻቸዋለሁ። አያችሁ ወፍሯል፣ ቅድም እንትን ብሎ ነበር። አሁን ይህንን በብሩሽ እያነሳችሁ ፀጉራችሁ ላይ ከፈለጋችሁ ደግሞ በእጃችሁ ትቀባላችሁ ማለት ነው። በወር እራሱ ልትቀቡት አሪፍ ነው። በ15 ቀን ወይ በወር አሪፍ ነው። የሆነ እንኳን ቅቤ በ15 ቀን ነው የምለከለከው፣ ግን እንደዚህ አይነት ነገር በወር ቢሆን አሪፍ ነው ለፀጉራችን ማለት ነው። ተቀብቼው ደግሞ እመጣለሁ አሳያችኋለሁ ማለት ነው። በጣም ወቅቷል። እንደዚህ ብክት አድርጋችሁ ሰው አሁን ተቀብቼው ስለምመጣ አሳያችኋለሁ ማለት ነው። ውዶች አመሰግናለሁ።